Hello, hi, እንዴት ናችሁ? ዛሬ በድጋሚ በሌላ ስራ ወይም በሌላ ቪዲዮ ተገናኝተናል። ዛሬ የማቀርብላችሁ ብሮከሊ ቱና ፓስታ ነው። በጣም ትወዱታላችሁ። ቀላልና ምርጥ ስራ ነው። ብዙዎቻችሁ ጠይቃችሁኛል። ሲምፕል የሆነ ነገር ስላላችሁ ነው የምሰራላችሁ። ያለኝን ነገሮች ይገልጻል። ብሮከሊ አለኝ፣ እዚህ ጋር ቺሊ ፓውደር ወይም ደግሞ ዱቄት አለኝ የበርበሬ፣ እዚህ ጋር ጥቁር ቅመምና ጨው አለኝ፣ እዚህ ጋር ነጭ ሽንኩርት አለኝ፣ እዚህ ጋር ፍሬሽ ቲማቲም አለኝ። ከፈልጋችሁ የቆርቆሮ የታሸገውን መጠቀም ትችላላችሁ፣ ቲማቲም ማለት ነው። ይሄ ደግሞ ነጭ ሽንኩርት አለኝ፣ ይቅርታ። እዚህ ጋር ደግሞ ፓስታ፣ የፈልጋችሁትን ፓስታ መጠቀም ትችላላችሁ። መኮረኒ መጀመሪያ ግን ቀቅላችሁ አዘጋጁ። እዚህ ጋር ቱና አለኝ። ቱናም እንደነገርኳችሁ ኳሊቲ የተለያዩች አሉ ቱናዎች፣ እነሱ ስትጠቀሙ መርጣችሁ ተጠቀሙ። ወደ አሰራሩ እንሄዳለን። እሺ መጥበሻ ወይም ድስት እንጥዳለን። ከዛ ዘይት እንጨምራለን። ምን እናደርጋለን? ሽንኩርታዬን ይኸውላችሁ እንደዚህ ግማሽ አድርጌዋለሁ። ግማሹን አሁን እጠብሳለሁ። ከዛ ግማሹን ደግሞ በኋላ ጨምራችሁ ነው። ነጭ ሽንኩርቱንም ግማሹን አሁን እንጠብሳለሁ። ይሄንን ለ2-3 ደቂቃ ነጭ ሽንኩርቱን እጠብሳለሁ። ከዛ ቀጣዩን አብረን እናያለን። እሺ ይኸውላችሁ ሽንኩርታችን ነጭ ሽንኩርታችን ተጠብሷል። ምን እንጨምራለን? ጨውና ጥቁር ቅመም። ከዛ በኋላ ቺሊ ፓውደር ወይም የበርበሬ ዱቄት። ከዛ ምን እንጨምራለን? ቲማቲማችንን ፍሬሽ ቲማቲም እንጨምራለን። እንደነገርኳችሁ የቆርቆሮ መጠቀም ትችላላችሁ። የቆርቆሮ ቲማቲም መጠቀም ትችላላችሁ። ይሄን ለ6 ደቂቃ እንጠብሳለን። መጀመሪያ ሶሱን ነው የምንሰራው። ከዛ ቀጣው አብረን እናያለን። እሺ ይኸውላችሁ አሁን ይሄንን ወደ ጎን እናስቀምጥና ቀጣዩን ደግሞ እንሰራለን ማለት ነው። ይሄን ሶሱ ይሄ በቃለን። ሌላውን ደግሞ ቀጣዩን እንሰራለን ማለት ነው። እሺ ይኸውላችሁ ሶሳችንን ሰርተናል የመጀመሪያው። ከዛ በኋላ ምንድነው በዛው መጥበሻ ዘይት ጨምሩና ሽንኩርታችሁን ጨምራላችሁ። ነጭ ሽንኩርታችንን እንጨምራለን። ከዛ ብሮከሊያችንን እንጨምራለን። ከዛ ይሄንን ለ4 ደቂቃ እንጠብሳለን ማለት ነው። በቃ ቀጣዩን አብረን እናያለን። ከነጭ ሽንኩርቱ ጋር ከሽንኩርቱ ጋር ብሮከሊያችንን ለ4 ደቂቃ እንጠብሳለን። ከዛ ቀጣዩን አብረን እናያለን። እሺ ይኸውላችሁ ብሮኮሊ የተጠበሰ ነው። ከፈለጋችሁ በጣም ማብሰል ትችላላችሁ። እኔ ግን በጣም አላበስለውም፣ ክራንች ሲሆን ነው የምወደው። ከዛ ምን እንጨምራለን? ቱናችንን እንጨምራለን። ቱናችንን ለ2 ደቂቃ እንጠብሳለን ማለት ነው። እሺ ይኸውላችሁ እንጠብሳለን። ነው እዚህ ጋር ደርሰናል። ቱናችንን ጠብሰን ምን እናደርጋለን? ሶሳችንን ቅድም የሰራነው እሱን አሁን እንጠብሳለን። አብረን እንጠብሳለን ለ2 ደቂቃ። ይሄንን በዚህ አድርገን እንጠብሳለን ለ2 ደቂቃ። ከዛ ቀጣዩን አብረን እናያለን። ምርጥና አሪፍ ሶስ ነው የሚመጣልን። በደንብ እንጠብሳለን። ቀጣዩን አብረን እናያለን። እሺ ይኸውላችሁ ቱናችን በሶሱ ተጠብሶ እዚህ ደርሷል። ከዛ ምን እንጨምራለን? ፓስታችንን እንጨምራለን። ፓስታችንን እንጠብሳለን ለ2 ደቂቃ። ከዛ በጠረጴዛ ዙሪያ እንገናኛለን ማለት ነው። ፓስታችሁን ለ2 ደቂቃ በደንብ አድርጋችሁ ጥበሱ። ከዛ ሁሉ ጊዜ ፓስታ ምንም ስትቀላቅሉ እንደዚህ ማንኪያ ጭልፋ ተጠቀሙ። ይሄን እንጠብሳለን ለ2 ደቂቃ። አብረን ሚክስ እናደርጋለን። ከዛ በጠረጴዛ ዙሪያ እንገናኛለን። እሺ ይኸውላችሁ የዛሬ ቪዲዮ አምሮ እንደዚህ ነው። ቱና ብሮከሊ ይሄን ይመስል ነበር። በጣም አሪፍ ምርጥ፣ በጣም ሲምፕል እና በጣም ጣፋጭ ነው። ሰርታችሁ ተመገቡ። በሌላ ቪዲዮ እስከምንገናኝ ለዛሬ ነበር። ቪዲዮውን ሼር አድርጉ፣ ላይክ አድርጉ፣ ሰብስክራይብ አድርጉ። ለደጋፊዎቼ ሰላም ሰገናችሁ አላልፍም። በእናንተ ነው እዚህ የደረስኩት። ለማንኛውም ይሄን ይመስል ነበር የዛሬ ቪዲዮ። ቻው።